ከዚህ ከኢኮኖሚ ጋር ተያይዞ ምን ምን የተለየ ነገር ሊይዞ ማምጣት የሚችል ፓርቲ ነው? ኢትዮጵያ እኮ ስራ አጥ ያላት ግን ስራ ለሌሎች ስራ አድል የምትፈጥር ሀገር ነች። ምን አንተ በእንግድነት የተጠራህበት ቤት ውስጥ ገብተህ ቃንስተህ የምትወጣ ከሆነ እኮ ይህ እንግድነት አይደለም፣ ሌብነት ነው። የብሔር ፖለቲካ በህግ ይታገድ ከሚለው ቡድን ውስጥ የለውበት ግን በህግ ይጫወት ከሚለው ውስጥ ነው። ባንክ ዕዳ የሌለበት ሀብታም አታገኝም። ስለዚህ መበደል የድሃ መገለጫ ነው። ቅርብ ሰሞን ናሽናል ፕላኒንግ ኮሚሽን አንድ የኢኮኖሚ ውይይት አዘጋጅቶ ነበር። የአስር ዓመቱ የኢኮኖሚ እቅድ በሚል የተለያዩ የኢኮኖሚ ምሁራንን ጠርቶ ውይይት ሲካሄድበት ሰምተናል። እና ከዛ የውይይት መድረክ ጋር ተያይዞ አንዳንድ የተጋነኑ አሃዞችም ሲወጡ የሰማን ይመስለኛል። በተለይ በመጪዎቹ አስር ዓመታት በየዓመቱ የምናገኘውን የኤክስፖርት ኤርኒንግ ወደ 9 ቢሊዮን ዩኤስዲ ማሳደግ የአሜሪካን ዶላር ማሳደግ የሚል አሃዝም ሰምተናል። እንዲሁም ደግሞ በአስር ዓመት ውስጥ ወደ 5 ሚሊዮን የስራ እድሎችን የመፍጠር እንቅስቃሴም ይጀመራል ተብሏል። እና እንደው ውይይቱ ላይ ከተሳተፉም እንደው በቅርበት ይህንንም የመገንዘብ አጋጣሚ ካሉት ይህን እንዴት ያዩታል? እስቲ እንደው በመጪዎቹ አስር ዓመታት የኢትዮጵያ ኢኮኖሚ ወዴት የሚያዘግም ይመስሎታል? ኢዜማ ካሸነፈ አሁን የምትጠራቸው ቁጥሮች ላይ ይጨምርባቸዋል። ተጨማሪ ከዘጠኝ ቢሊዮን በላይም አርን እናደርግ እንችላለን፣ ከዛም በላይ ልናደርግ እንችላለን። ዝም ብለን የሆነ በእንትን በፋንታሲ በምናምን አይደለም። 3 ቢሊዮን ዶላር እንኳን የማታገኝ ሀገር ከሆነች ላለማግኘት ከሰራ 3 ቢሊዮን አታገኝም። የኢትዮጵያን የትን ኢኮኖሚ ላለማግኘት ሰርቷል የነበረው መንግስት። ለምሳሌ ቆይ አይ እዚች ጋር ትንሽ እንሟገትና የኤክስፖርት የምናደርጋቸው ኮሞዲቲስ በጣም ጨምረዋል መጠናቸው፣ ግን ግኝቱ ቀንሷል። ይሄ ምንድን ነው? የመንግስት ችግር ነበር ወይ? ዓለም አቀፍ ሴናሪዎችስ መታየት የለባቸውም ወይ? እንደው የግብርና ምርት ላይ ብቻ ተንጠላጥሎ እንደዚህ አይነት ነገርን ድሪም ማድረግ ይቻላል ወይ? አንደኛ ድሪም ማድረግ ማን ይከለክላል? ድሪም ማድረግ ይቻላል። ከዛ ውጭ ግን ላለማግኘት ነበር ስንሰራ የነበረው። እንዴት በ ለምሳሌ ወርቅ ኦልሞስት ኤክስፖርት ማድረግ አቁመን ነበር። ለምን? ወርቁ ከኛ ክልል ነው ብሎ ወርቅ ፋብሪካ ይዘጋል። አረ ከዚህም በትራዲሽናል እንትን የሚሰበሰቡት ወርቆች በስርዓቱ የሚመጡበት መንገድ ቆሞ ነበር። ይህ ማለት ወርቅ ከዚህም የሚሰበስቡ ሰዎች ትተዋል አይደለም፣ በጎን እያወጡ ሌላ ሰው ቦታ እየሸጡት ነበር ማለት ነው። ይህ እነዚህ ሮድመንተሪ የሆኑ የውጭ ምንዛሬ የምናገኝባቸው ናቸው። የኢትዮጵያን ይሄ ትሬድ ዴፊሲት የሚባለውን የንግድ ሚዛን መዛባት ለማስተካከል ከመስራት ካሉብን ነገሮች ዋና ዋናዎቹ እኛ እዚህ ልናደርጋቸው የምንችላቸውን ከውጭ የምናመጣቸውን ማስተካከል ነው። ለምሳሌ 17 ቢሊዮን አካባቢ ወጪ በዶላር እያደረግን በአጠቃላይ ግን የምናገኘው 10 ቢሊዮን ምናምን አይሞላም ተደምሮ ከዚህም ከዛ የምናመጣው ማለት ነው። ስለዚህ ሬሚታንሱ ምናምን ተደምሮ 11 ቢሊዮን አካባቢ። ስለዚህ ይሄንን ስታየው 17 ቢሊዮን ከምናገባቸው ውስጥ ስንቱን ወደዚህ እዚሁ ውስጥ ማድረግ እንችላለን? ኢትዮጵያ እኮ ስራ አጥ ያላት ግን ስራ ለሌሎች ስራ እድል የምትፈጥር ሀገር ነች። ምን ማለት ነው? እዚህ ሀገር ስራ የለም አይደል? ሽንኩርት ግን አይመረትም። ሱዳን ግን ሽንኩርት ተመርቶ ይላክልናል። ስለዚህ ለሱዳን ሰራተኛ ደሞዝ እየከፈል ነው ማለት ነው አይደል? እንደዛ ነው። በጣም ብዙ ነገሮች ወደ ሀገር ውስጥ የምናስገባቸው ነገሮች በቀላሉ ሀገር ውስጥ ሊመረቱ የሚችሉ ነገሮች ናቸው። እነዚህን ማድረግ ይቻላል ወይ ካልከኝ፣ አዎ ይቻላል። የሚቻለው አንደኛ ፖሊሲዎችን በማስተካከል ነው። ሁለተኛ አንድ ምሳሌ ነገር፣ ለምሳሌ ስንዴ እዚህ ሀገር የሚገዛው ስንዴ የሚያመርት የስንዴ ማምረት እውቀት ያለው ኢንቨስተር ስለጠፋ አይደለም። ሀገር ውስጥ ከተመረተ ስንዴ በመግዛት ኮሚሽን የሚያገኙ የመንግስት ሰራተኞች ኮሚሽን አያገኙ። ሀገር በምግብ ራሷን መቻል አይደለም ትልቁ ነገር፣ ለእነሱ ትልቁ ነገር ኮሚሽን ናቸው። ከእንደዚህ አይነት ሰዎች መገላገል አለበት።
ስለዚህ ከነዚህ አይነት ሰዎች ስትገላገል አገር አሁን ቅድም ያልከውን ቁጥር ይወለታል ማለት እንችላለን። ለኢትዮጵያ 9 ቢሊዮን ብር ዶላር ማግኘት ማለት ምንም ማለት አይደለም። አሁን ያሉ ኢትዮጵያ ውስጥ ወደ ኢትዮጵያ ለመምጣት የሚፈልገውን ቱሪስት መቀበል ብቻ ብዙ ዶላር ያመጣል። በውጭ ከሚኖሩት ኢትዮጵያውያን ጋር የምንፈጥረው ስርዓት ያለው ግንኙነት ብዙ ሬሚታንስ ያመጣል። ኢንቨስት ለማድረግ የሚመጡ ሰዎች ብዙ ሬሚታንስ ዶላር ይዘው ሊመጡ ይችላሉ። ስለዚህ አሁን በልባቸው ኢንቨስት ከሚያደርጉት ሰዎች ኢቭን በማይንዳቸው ኢንቨስት ወደሚያደርጉት ሰዎች ሄደን ኢትዮጵያ ኢንቨስት የሚደረግባት ሀገር እንድትሆን ማድረግ አለብን። ያለበለዚያ ግን በመሳሪያ ከዚህም ከዛ መሳሪያ ታጥቆ የሚሄድ ከሚታኮስ ዜጋ ካለ ግን 3 ቢሊዮን ማይመጣ እሱም ይቀራል። ነገ እኮ ቡና ኤክስፖርት ላታደርግ ትችላለህ። ምክንያቱም ቡና ኤክስፖርት ለማድረግ ኢማጂን እንግዲህ ከዋና ዋና ከሚባሉት የቡና ማምረቻ አካባቢዎች ያለውን ወደ ፖርት ያለውን ርቀት አስብ። ድንጋይ የሚደረድር ሰው ከበዛ እሱም ኤክስፖርት አይደረግም። ስለዚህ ኢትዮጵያ ካላት አቅም አንፃር በጣም ብዙ ነገር ነው። ሌላው አሁን ለምሳሌ የዳሴ ግድቡን ካጠናቀቀን በኋላ እኮ ለጅቡቲ፣ ለኬንያ፣ ለሱዳን እኛ በኢንዱስትሪ ያንን ኃይል ለመጨረስ እስከምንችል ድረስ ኢነርጂ ብናቀርብ እኮ በጣም ብዙ ዶላር እናገኛለን። ይሄ በጣም ቀለል ያሉ ፖቴንሻሎቻችን ናቸው እኛ ልናደርጋቸው የምንችላቸው። ለአንዳንዶቹ ንጹህ የመጠጥ ውሃ ኤክስፖርት ልናደርግላቸው እንችላለን። የተጣራ ውሃ ምናምን በቧንቧ ልንልክላቸው እንችላለን። አለና እኛ ግን እየሰራንበት ስላልሆነ እንደዚህ እንትን እየሆነ ያለው ማለት ነው። ስለዚህ በየሴክተሩ አምቢሽስ የሆኑ ፕላኖች ሊኖር ይችላሉ። አንዳንድ ቀው ያደረጋቸው ቁጥሮች ብታይ ግን ከኢትዮጵያ አቅም ጋር ሲታይ ግን የማይቻል ነው ብለን ልታስብ እንችላለን። ኢዜማስ እንደው በቅርቡ ቴሌ ይሸጥ አይሸጥ በሚል ጉዳይም ውይይትም ከፍቶ ነበረ። እንደው ሀገራዊ ውይይት ልንሆን እንችላለን እና እንደው ከዚህ ከኢኮኖሚው ጋር ተያይዞ ምን ምን የተለየ ነገር ሊይዞ መምጣት የሚችል ፓርቲ ነው? ብዙ ለማኒፌስቶ መነጋገር አልተጀመረም እንጂ እኛ ብዙ ባገሮች እናመጣለን። ለዚህ ነው እኛ ኢዜማ ቢሆን ደግሞ ቁጥሮቹን ከዚያ ይቀየራቸዋለን። በቱሪዝም ሴክተር ላይ ያለን እቅድ ሰፊ ነው። በቃ ኢትዮጵያ የቱሪዝም ሴንተር ልትሆን የምትችልበት ብዙ ፖቴንሻል እድል አላት። በሪጂናል ኢንቴግሬሽን ብዙ ነገሮች አሉ። ኢትዮጵያ ልትጠቀምባቸው የምትችል አዲስ አበባ እና ከአዲስ አበባ ዙሪያ ያሉ ከተሞች እንዴት አድርገው የበለጠ ትልቅ ኢኮኖሚ ሊፈጥሩ የሚችሉበትን ነገር መስራት ይቻላል። በኮንስትራክሽን ሴክተር ውስጥ ብዙ እድሎች አሉ። መንግስት ቀርቀው አንቆ ይዟቸው ከስንዴው የሚለይ አይደለም። በኮንስትራክሽን ኢንዱስትሪ ውስጥ ያለው ስንዴ በሀገራችን እንዳይመረት የሚደረገው አሁን በፍጥነት የኮንስትራክሽን ኢንዱስትሪ እንትን እንዳይል የሚያደርገው በሌብነት ነው። ስለዚህ እነዚህ ትንሽ ነገሮችን በተለይ ሙስና በሀገር አቀፍ ደረጃ ካስቆምክ ማስቆም ሚል አንዳንዱ ከባድ ሊሆኑ የሚችሉ ነገሮች አሉ። ግን ግራንድ ኮራፕሽን ይባላሉ። ይሄ ፒቲ ኮራፕሽን ምናምን ዝም ብሎ በየእንትኑ የሚለው ሳይሆን ይህ ትልልቅ ተብሎ በመንግስት ደረጃ ሲስተም እያገዛቸው የሚሰሩትን ኮራፕሽኖች መቆጣጠር ከቻለን እቺ ሀገር በጣም ወደ ተሻለ ዜጎች ፊታቸው ላይ ነው የምታየው ብለን ነው እኛ መለኪያችን በዜጎች ፊት ላይ የሚታየው እና ዜጎች በደንብ በዛ ልክ ለውጥ እንዲያመጡ ነው የምንፈልገው። ይህንን እንግዲህ አስበን ቅድም ያልከው ነው እንግዲህ ፎረሙ እንትን ስለማይል ካልሆነ በስተቀር እንደዚህ ዝርዝር አድርገን ወደ 45 የሚሆኑ ፖሊሲዎች ቅድሚያ የሚሰጣቸው ብለን አውጥተን አብዛኞቹ የኢኮኖሚ ሾዎች ናቸው። የዋጋ ንረትን እንዴት እንደምናስወግድ፣ በምግብ ለራሳችንን በምን ያህል ጊዜ ውስጥ መቻል እንዳለብን ግልጽ የሆነ የምርጫ ማኒፌስቶን አስቀምጣለን።
የቤት ችግር የሚባለው ነገር እንዴት አድርገን እንደምንፈታው ትራንስፖርትን እንዴት አድርገን ወደ ተሻለ ቦታ እንደምንወስደው እነዚህ በሙሉ ስራ የሚፈጥሩ ኢኮኖሚውን ቡስት የሚያደርጉ ናቸው። ስለዚህ በእነዚህ ጉዳዮች ላይ እኛ በግልጽ እንወያያለን። እኛ ኮሮና ስንል ማትሰሙ ለዚህ ነው። ሌላ ምንለው የምንሰራው ስራ ስላለን እሱ ነው። አይ ኮሮና ምት እንኳን ያው ከበድ ያለ ነው። ጠቅላይ ሚኒስትሩ የጀመሩት ኢኒሼቲቭ እንደው ቢገፋበት ያስኬዳል ብለው የሚያምኑ ብዙ ሰዎች ናቸው። ለምሳሌ የደሃ ሀገራት ከውጪ የተበደሩት ብድር እንዲነሳላቸው ወይም የፎይታ ጊዜ እንዲሰጣቸው የመጠየቅ ግፊት ነው። ጠቅላይ ሚኒስትሩ ናቸው ይሄንንም የጀመሩት። ክቡራ ዶክተር አብይ አህመድ የደሃ ሀገራትን በማስተባበር ሀብታም ሀገራት እንዲህ የእፎይታ ጊዜ እንዲሰጡ ምንድነው ያሉት እሳቸው? ኢትዮጵያ የጤና በጀቷን 2 እጥፍ የሚያህል ለውጪ ብድር ወለድ ትከፍላለች ብለዋል። የኮሮና ምት ምን ያህል እንደሆነ እዚህ ጋር ማየት ማንችልም ወይ? ብድር ምናምን ጥሩ ነው፣ ችግር የለውም። እርዳታም የሆነ እንትን መተንፈሻ ጊዜ ሊሰጥ ይችላል። እድገት ግን በእንደሱ አይነት ሁኔታ አይመጣም። ያለህን አቅም ተጠቅመህ ነው። ባለህ አቅም የመነሳት ጉዳይ ነው። አሁን ኢትዮጵያ ባለባት የብድር ጫና ምክንያት የምትፈልገውን ሁሉ ለማድረግ ልትቸገር ትችላለች። ስለዚህ እሱን አንድ ጊዜያዊ መፍትሄ መፈለግ ያስፈልጋል። ዘላቂ መፍትሄ ግን እሱ አለ። ዘላቂ መፍትሄ ከብድር መቼም ልንበደር እንችላለን። ለተሻለ ደግሞ ጉዳይ ልንበደር እንችላለን። አሜሪካ ብዙ ብድር አለ ቻይና ነው። ስለዚህ ብድር የደሃ ሀገር መገለጫ አይደለም። አለብህ ባንክ ዳ? አለብህ? አለብኝ። ባንክ ዳ የሌለበት ሀብታም አታገኝም። ስለዚህ መበደር የደሃ መገለጫ አይደለም፣ የሀብታም መገለጫ ነው። ስለዚህ ኢትዮጵያ ስለተበደረች ደሃ ነች ምናምን ሊባል አይችልም። ግን የምትበደረው ለምን ጉዳይ ነው? ተበደረ በልተህ ከበዳሪ ለማምለጥ ከሆነ ሲሰርቫይቫል ከምን ከሚቀጥለው ጋር ትላ ማለት ብላ ያደርገ እንጂ መበደር እንደውም የሀብታም የኢንቨስተርስ ስራ እና ኢትዮጵያም ወደፊትም ትበደራለች። ኢኮኖሚው ግን ለምንድን ነው የምትበደረው? ለምን ጉዳይ ነው የምታደርገው የሚለው ነው ትክክለኛ ነው። እና እኛም አሁን ዓለም ላይ ብትሄድ አንተ 6 ወር ቼክ ፔይ ገንዘብ 6 ወር ደሞዝ እንደሚከፈል እርግጠኛ ከሆነ መኪና መግዛት ብድር ይመቻችል፣ ብድር ይመጣል። መኪና ከደሞዝ በዚህ ጊዜ እየከፈልክ እንደዚህ ያለ የምትከፍለው አምብሎ ያምጡላል። እሱ ኢኮኖሚውን ቡስት ያደርገዋል። እኛ ጋር ግን ይሄ ስርዓት የለም፣ ገና አልመጣም። ስለዚህ የክሬዲት ሲስተሞች ምናምን እያደጉ ምናምን ሲመጡ፣ ኢኮኖሚው እያደገ ሲመጣ፣ ይህንን ደግሞ ሳፖርት የሚያደርግ ናሽናል ካፓሲቲ ሲያንስ ከውጭ ደግሞ ይመጡና ይህንን ካፓሲቲ ቡስት ያደርጉታል። ከዛ የዓለም እንሆናለን ማለት ነው። መበደራችን አይቀርም፣ ግን አሁን የተበደር ነው አሁን ኢትዮጵያ እንዴት ትልቅ ሀገርና ጠንካራ ሀገር እንደሆነች የምታየው ያ ሁሉ ገንዘብ በብድር መጥቶ፣ ለምሳሌ ቴክ የሱካር ፋብሪካውን ብድር መሰለኝ። እኛው ሱካር ፋብሪካ የለንም። ሱካር ፋብሪካ ግን ዶላር መጥቶ ተበልቷል፣ ባክኗል። እዳው ግን እኛው ላይ ተቀምጦ ኦኬ፣ እዳውንም እንከፍላለን፣ ሱካር ፋብሪካውን እንሰራለን እና እንነሳለን። ስለዚህ የፎታ ጊዜ ስጡን ማለት ብዙ ነው። ግን ውጭ ሀገር እንዴት ጠንካራ እንደሆነች ነው ማለት ነው። እንደዚህ እየተቦጠቦጥን ነው ያለ ነው። ኢትዮጵያ ውስጥ የተሰሩት አብዛኞቹ መንገዶች ምናልባት እጥፍ ሌላ መንገድ ሊሰራ ይችል ነበር፣ እንደዚህ አይነት ግራንድ ኮራፕሽን ስላለበት። ስለዚህ እነዚህ ግራንድ ኮራፕሽኖች ሲቀሩ ብዙ የተሻሉ ነገሮች ይኖራሉ እያሰበበት ይቻላል። አሁን የግሎባል ሱፐር ፓወር ሽፍትስ አይታዩትም ነው? ቻይና በምዕራባውያን ላይ ፍጹም የበላይነት እያሳየች ያለችበት ሁኔታ አንመለከትም ወይ?
ከዚህ ከኮሮና መምጣት ጋር ተያይዞ ሊሆን ይችላል። ከ2008 ወዲህ ያሉ ወጣ ገባዎች አሉ በአለም ኢኮኖሚ ላይ። የኛ ሀገር ወደ ኋላ ይመለሳል ለተባለው ሁሉ ታዳጊ ሀገራት ቻይናም በምዕራባውያን ተቀድማለች የሚል ግምቶች የጎልተው የመጡ ነው። እንደዛ አይነት ነገሮች አናየም ወይ? ምዕራባውያን ከቀደመቻቸው ቆየች እኮ ከአለም ሁለተኛ ኢኮኖሚ ያላት ቻይና። በጣም ብዙ ሰው ማያውቀው በአሜሪካና በቻይና ኢኮኖሚ መካከል ያለው ልዩነት በአሜሪካ አንደኝነት እና በቻይና ሁለተኝነት መካከል ያለው ጋፕ በጣም ሰፊ ነው። አልጠበበም እሱ ጋፕ እየጠበበ ሊሄድ ይችላል፣ ግን በጣም ሰፊ ነው። ገና ምንም ሊታሰብ የሚችል ሌቭል አይደለም። አሜሪካ ሁለተኛ ጃፓን ነበረች። ጃፓን በአለፈው በኒኩለር ፍንዳታ እና በዚህ በጎርፍ በምናምን ስትጎዳ በሱናሚ ስትጎዳ ቻይና ቴክኦቨር አደረገች። እና የቻይና ሁለተኝነት እና የአሜሪካ አንደኝነት ምን ከኛ አንፃር ትልቅ ነው ብዙ ነው፣ ግን አንደኛና ሁለተኝነታቸው ግን በመሃልቸው ያለው ጋፕ በጣም ሰፊ ነው። ከዛ ውጪ እኔ ዩዥዋሊ እነሱ በአለም አቀፍ ደረጃ የሚያደርጉት ውድድር ላይ የኛ ሚና ምንድነው የሚለው ነው የሚያሳስበኝ። ኢትዮጵያ እስከዛሬ ድረስ ባለው ታሪኳ በሱፐር ፓወርስ ብዙ ማኒፕሌት የምትደረግ ሀገር አይደለችም። ያው ክሩድ ሀገር ግን አሁን ትንሽ የተሻለን መሆናችንን ማሳየትና የሀገራችንን እንትን የማስከበሩን ነገር ከመጠበቅ ውጪ ከቻለን እኛም ስንተኛ እንሆን የሚለው ምንም መጫወት በአለም 180ኛ 174ኛ ምናምን ከመባል ከአለም 12ኛ ሀገር ብንባል ለእኛም ጥሩ ነው። ስለዚህ እኛ ጨዋታችን መሆን ያለበት አሁን አንደኛና ሁለተኛው ምንድን ነው የሚለው ሳይሆን አበግር ኳስ አንደኛና ሁለተኛ ካልሆንክ ቢያንስ ከአንድ እስከ አራት ወጥተህ በሚቀጥለው ለእንትኑ ጨዋታ ማለፍ የሚባል አይደለም። ስለዚህ እኛም እንደዛች ነው። አሁን አንደኛና ሁለተኛ ገና ሩቅ ነው። ከዚህ ፉክክር የኢኮኖሚ ፉክክር ምን አይነት አድቫንቴጅ መውሰድ እንችላለን ብለው ምን ያህል ጎበዝ ነን ነው። አድቫንቴጆች ሞልተዋል። ያው ሲፎካከሩ መቼም እየሰጡን ነው እንጂ እየቀሙን የሚቀማለን ሸሸዋለን የሚሰጥንን እንቀርበዋለን። እንደዛም ስናደርግ ግን ሌሎች የምንሰጣቸው ነገሮች የሀገር ሉዓላዊነትን የዜጎችን ክብር የሚነኩ ነገሮችን መስጠት የለብንም። ስለዚህ የሀገር ሉዓላዊነት ካልሰጠ የዜጎችን ክብር ካላስደፈርክ ከዛ በኋላ ከሚሰጥህ ጋር ጥቅም ካለበት ቦታ ላይ ትበዋላለህ፣ ትደራደራለህ። ስለዚህ እሱ እንደ ሲሪየስ ችግር ማየት የለብንም። ከዛ ውጭ ግን ሁላቸውም ውድድር በዓለም ላይ የሚያደርጉት ለዜጎቻቸው የተሻለ ነገር ለማቅረብ ነው። ይፎካከራሉ አሜሪካና ምናምን ምናምን ይባላል እንጂ አሜሪካም ቻይና ምርት አምርታ በደህ ካላከችላት ችግር ላይ ነው። ምንም አሜሪካኖች ቢያንስ ምግብ ከቻይና ያመጡ ወይም በምግብ በምናምን እንደዚህ አይነት ነገር እንትን ይላሉ። ግን ቻይና ብትሆን ራሷ የምትፈልጋቸው ብዙ ነገሮች አሉ። ብዙ ቴክኖሎጂዎች ቻይና ውስጥ ምን ቴክኖሎጂዎች ኮፒ ቴክኖሎጂዎች ናቸው። ስለዚህ ቴክኖሎጂውን ሊድ የወሰደች ጊዜ ነው ቻይና የእውነትም ሱፐር ፓወር ወስድ ያለች ሚባል። እስካሁን ግን ባለው ሁኔታ ሁልጊዜ ፎሎ ነው ያለው። ምን አንዳንድ ዝም ብለው እዚህ በኮሜርሻል እየተቀሽቀዳደሙ የሚያወጧት ነገር በቴክኖሎጂ ሊድ ያላቸው ቢመስልን ስህተት ነው። ለምሳሌ ዋዊ እንዲያድርጎ ምናምን የሚል አለ። የሞባይል ቴክኖሎጂው ከዚህ ሩቅ ባለው ሁኔታ አሜሪካኖች አላቸው ሪሊዝ የሚያደርጉበት ፔስ ነው የሚለያዩ። ስለዚህ እሱ ቴክኖሎጂ ይህ አንዱ የሞባይል ቴክኖሎጂ አንዱ ሊሆን ይችላል። ግን ከዛ ውጭ ግን በጣም ብዙ ቴክኖሎጂ ሊድ እያደረጉ ያሉ ቻይና በጣም ብዙ ሪፎርም ይጠበቃል። በጣም ብዙ ኢኖቬሽኖች ምናምኖች ከዜጎች ነፃነት ጋር የሚመጡት ነገሮች ቻይና ውስጥ ያሉ። ቻይና ጥሩ ነች ማለት እኮ አሪፍ አንደኛ ነች ማለት አይደል። አሜሪካንም ጥሩ ነች ማለት በአንጻራዊነት ብዙ የጎላት ነገሮች አሉ። እና የግሎባል እንትኑ እኛ እንዴት እንጠቀምበታለን ብለን ከማሰብ ውጭ ማነው አንደኛ ማነው ሁለተኛ እኔ ብዙ የሚያሳስበኝ ያው እያጠቃለል ነው ውይይታችን።
ኢኮኖሚውንም ፖለቲካውንም አያይዘነዋል ተነጣጥለው ሊታዩ አይችልም ብለናል እና እንደው እንደ መደምደሚያ የፖለቲካው ሁኔታ ይሄ የጦዘ ያለው የብሔር ፖለቲካ እንዲሰክን ምን መደረግ አለበት? ኢኮኖሚውም ተመልሶ እንዲነቃቃ ምን መሰራት አለበት? የሚለውን እንደ ማጠቃለያ እንመልከተው። እኔ ለምሳሌ የብሔር ፖለቲካ በህግ ይታገድ ከሚለው ቡድን ውስጥ የለውበት። ግን በህግ ይጫወት ከሚለው ውስጥ ነው ያለው። ታዲያ በህግ እንዲንቀሳቀሱ ነበር። በህግ ይንቀሳቀሳሉ ማለት ለምሳሌ የሚያዋጣኝ ይሄ ነው ብሎ ለህዝብ አቅርቦ ህዝብ ይህንን ምርጫውን ከደገፈለት እኔ ለመቀበል ችግር የለም። ግን በጉልበት ይህንን አስፈጽማለሁ ሲባል ትክክል አይደለም ቢያስባል። ህዝብ እየደገፋቸው አይደለም ወይ? አሁን ብዙ ተከታይና ቲፎዞ እያገኙ አይደለም ወይ? የብሔር ፖለቲካ የሚያቀነቅነው አይም ውግዘቱና እንትኑ ግፊቱ በሊበራል ኃይሎች ላይም ሲበረታ እያየን ሙዚቃል ነው እንጂና አይሆን እሱ ነው። በቃ ህዝብ እየደገፋቸው ከሆነ እና የህዝብ ምርጫ ከሆነ መከበር አለበት። ግን ይሄ የሚከበረው ለህዝብ ቀርቦ ህዝብ ድምጽ ሲሰጠው። ለምሳሌ እኛ በኩራት ከምንናገራቸው ነገሮች ውስጥ የዜማ ትልቅ ፓርቲ ነው ግን የህዝቡ ክልና ያለው ፓርቲ አይደለም። ለህዝቡ ክልና ራሳችንን ያዘጋጀን ፓርቲ ይሄን ያህል ህዝብ ወኪሎች ነን የምንለው ድምጽ ከተሰጠን በኋላ። እስከዛ ድረስ ኢዜማ የአባላቶቹ ፓርቲ ነው። አንድም ኢትዮጵያ ውስጥ አንድም የብሔር በለው ወይም ህብረ ብሔር በለው ፓርቲ የህዝቡ ክልና ያለው የለም ገዥውን ፓርቲ ጨምሮ። ስለዚህ ሁላችንም አለን የምንለውን ሀሳብ ለህዝብ እናቅርብና የት ምን ያህል ህዝብ እንደሚወክልን ማስረጃ እንያዝ። ስለዚህ ህዝብ ይደግፋቸዋል ምናምን የሚባለው ነገር ተረት ተረት ነው። ስለዚህ ይሄ በዛው ልክ ነው መፍትሄ ያገኛል ብዬ ማስበው። እነዚህ መፍትሄ ካገኙ ኢኮኖሚ በራሱ ቡስት ያደርጋል። መንቀሳቀስ አለብህ፣ መስራት አለብህ፣ ስትሰራ እንትን ያደርጋል። ሰላም ከሆነ ደግሞ ፓሽናቸው የሆኑ ሰዎች አሉ፣ ኢንቨስተርስ አሉ። እነዚያ 2%ዎቹ ይንቀሳቀሳሉ፣ ስራ ይፈጥራሉ። 98%ቱ ደግሞ ይሰራል። ወደዚህ የሚያሸጋግረን ምቹ ሁኔታ አለ ወይ? አሁን ወደሚሉት ሐሳብን ሸጦ በዲሞክራሲያዊ ፉክክር ተመርጦ ዲሞክራሲያዊ መንግስት መስርቶ የተረጋጋ ኢኮኖሚ የተረጋጋ ሀገር ለመመስረት የሚያስችል ሁኔታ ተጨባጭ ሁኔታ አለ ወይ? በዚህ ሀገር እንደው ሁኔታ የሚያስችል ማለት ፖሊስ አለው ይሆን? ፖሊስ አለ። ፖሊሱ በትክክል ስራውን ይሰራል። መከላከያ አለው ይሆን? መከላከያው አለ፣ ስራውን በትክክል ይሰራል። ይሄን በትክክል ነው የማሰራት ኃላፊነት የመንግስት ነው። ተቋይ ፓርቲ ኃላፊነት አይደለም። ፖለቲካ ዊሊንግነስስ አንዱ ፖለቲካ ዊሊንግነስ ከሌለው እኮ ስልጣኑም ላይ ቆየ። በቃ አሁን ይህንን ማድረግ አለበት ካላደረገ ስልጣኑም ላይ ቆየ። የማታዘው ፖሊስ የማታዘው መከላከያ ከሆነ ያስከው አንተም አንድ ቀን ትወርዳለህ። ከዛ ውጭ ግን እነዚህ ሁኔታዎች የሚባሉት የፖለቲካ ምህዳሮቹ ናቸው። የፖለቲካ ምህዳር ምርጫ ቦርድ ይባላል፣ ፍርድ ቤት ይባላል። እያንዳንዱ ሚናውን ለይቶ መጫወት አለበት። ሚዲያ የሚባል አለ። ለምሳሌ ሚዲያው ስራውን ነው መስራት ያለበት። ሚዲያ አክቲቪዝምን እና መረጃ ዴሊቨር ማድረግን ቀላቅሎ ነው ይሰራል። ስለዚህ የአክቲቪዝም ስራውን ትቶ በትክክለኛ የሚዲያ ሮሉን መጫወት አለበት። ፖለቲካ ፓርቲዎች አክቲቪስቶች ናቸው። እስኪ ኢማጂን የፖለቲካ ፓርቲ ሆኖ አንድ የምታውቀው ካለ ፕሮግራምን ስታስኬድ ከስር ጻፍ። አንድ ሌላ የምታውቀው ፓርቲ ካለ ፖለቲካ ፓርቲ ሆኖ የፖለቲካ መሪዎችን ለማፍራት የሚተጋ ፓርቲ ይሄ ነው የምትለው የለም። በእርግጠኝነት ነው የፖለቲካ ፓርቲ ሚና አማራጭ ፖሊሲዎችን አዘጋጅቶ ይህን ፖሊሲ ኢምፕልመንት የሚያደርግለት የፖለቲካ መሪ ማዘጋጀት ነው። አሁን ግን የፖለቲካ ፓርቲ ነን የሚሉት ምንድን ነው እያደረጉ ያሉት? የአክቲቪስት ስራ ነው እየሰሩ ያሉት። ስለዚህ ከአክቲቪዝም ራሳቸው ማውጣት አለባቸው። መንግስት
በፌስቡክ በሌላ ምናምን የሚመራውን አቁሙ አስብያለሁ ሰራለሁ ያለውን ይስራን ካልተሳካለት ይቶ ስለዚህ የመንግስትነት ሚናው ነው የሚጫወተው ደግሞ መንግስት ሚናው የዜጎችን ሰላም መጠበቅ የዜጎችን ንብረት መጠበቅ መደበኛ ስራው ሌሎቹ ይሄ ፋብሪካ መክፈት ምናምን ተጨማሪ ስራዎች ካስፈልጉ የሚሰሩ ስራዎች ናቸው በፍጹም ግን ለሌላ ሳልፎ የማይሰጣቸው የዜጎችን ሰላምና ደህንነት ማስከበርን ኃላፊነት ይዘነጋው ይከባ እሱ ዘንግቶ ሌሎች ስራዎችን ቢሰራ ማንም ደጋረክ ምናምን ኡፍ ለኛ ብለና የሚል ሽገር ዳቦ መክፈት ምናምን የግለሰብ ስራ ምቹ ሁኔታ መፍጠር ነው የሌላ ሰው ስራ የመንግስት ስራው ምቹ ሁኔታ ማመቻቸት ነው ስለዚህ ምቹ አንደኛ ምቹ ሁኔታ መፍጠር የሆነ ኃይል ወይም የሆነ እንትና አድርገን መቶ የለብን እያንዳንዳችንን ምቹ ሁኔታ መፍጠር ሚናችንን መወጣ ምንድነው ሚናዬ ፖለቲከኛ ሆናለሁ ብለህ ካሰብክ የፖለቲከኛ ጋዜጠኛ ነኝ ካልክ የጋዜጠኛ ሲቪል ማህበር ነኝ ካልክ የሲቪል ማህበር ሮልን መጫወት አለብን አሁን እኮ ሲቪል ማህበራቶችን አይታቸው ከሆነ በሚከሰሱበት ጉዳይ ከሳሽ ሆነው ይቀርባሉ ወጣቱ እንደዚህ ያደረገ ምናምን ይሏል ወጣቱን ሄደው አስተምሩትም እነሱ ወጣቱን ሳስተምሩት ቀርተው ወጣቱ ሲያጠፋ እነሱ ይከሰሳሉ ከሳሽ ሆነው እንዴት ይቀርባሉ ጋዜጠኛው ራሱ ሊያደርገው የሚገባውን ጉዳይ በሚገርም ሁኔታ መደውሎ እኔንም ጠይቁኛል እንዴት ታይዋለህ ሻሸመኔ ያለው ምናምን የዳታይም እንደራስ ሄዶ አይቶ መሬት ያለውን እውነት ዘግዝቆ ማምጣት የሱ ስራ ነው። በሀገር ውስጥ አሁን አዲስ አበባ ላይ ተካሄዳለ ስለ መሬት ወረራ ምናምን እስኪ እንዴት አርጎ ነው ሚዲያ እንደው ጥያቄውስ እንዴት ይመጣልታል ፖለቲከኛ ለምትይቅ? የመሬት ወረራን ከላይ እስከ ታች አጥርጥሩ አባውጡቶ ማጋለጥ የጋዜጠኛ ስራ አይደለም? እንዴት ነውር ነው አንድ ጋዜጠኛ እንዴት ታውታላችሁ የመሬት ወረራው ምናምን ነው እንደዚህ ነው ብሎ ዩቲዩብ ሁሉ ማሳየት ነው የጋዜጠኛ ስራ ሆነ ያለው በሚገርም ሁኔታ ግን ጋዜጠኛ መጥቶ የመሬት ወረራውን እንዴት ታዋለ የፖለቲካ ፓርቲ ትልቁ ሚናው የፖለቲካ መሪዎችን ማፍራት ነው አማራጭ ፖሊሲ ማዘጋጀት ነው የመሬት ወረራ እንዳይፈጠር የሚያደርግ ፖሊሲ አላችሁ ወይ ከሆነ ጥያቄው ትክክለኛ ጥያቄ እንደሱ አይደለም ጥያቄ እንትና ሰርቆ እንትና አሰርቆ ኔትወርክ ፈጥሮ ማለት ነው ይሄን ኔትወርክ ከስከ ለይቶ አውጥቶ ለህዝብ ማቅረብ የሚዲያ ስራ ስለዚህ ሁላችንም ሚናችንን መወጣት አለብን ይሄ የምንፈልገው ነገር የሚመጣው ወደ ንጋት ለነሄድ የምንችለው ሁላችንም የድርሻችንን ከተወጣን ሁላችንም ግን ከሳሽ ሆነ ስራው አይሰራም ያው ምን ደርስበት ያው ዲፎልት አለ ምን ደርስበት ምንም ነገር ብታደርግ ባታደርግ ምን ደርስባቸው ዲፎልቶች አሉ ምን መተኛት መብትን ቤት ለጥ ማርፈን መብትን እሱ ግን የሚያመጣው ኮንሲኩዌንስ አለ ነገ የክራይ ካልከፈልክ ከቤት ትወጣለህ የምትበላበት ከሌለ ትራባለህ ይሄ ምርጫ ከዚህ ተለይቶ መውጣት ያንተ ስራ ሀገርም እንደዛው ነው ሀገርን የፈለግንበት ቦታ ለነውስላት ምን ይችላል እኛ በመንሰራው ስራ ዝም ብለህ ግን ፖሊስ እንዲያድርጉ በከላካያ እንዲያድርጉ ምርጫ ቦርድ እንዲያድርጉ ምናምን ምናምን ትልቆና አንተ ሚና ምንድነው ፓሽን ምንድነው ለምሳሌ ኢንቨስተር ምርጫ ቦርድ ጋር ምን ያደርጋል የኢንቨስተር ስራ ሀገር መንግስት ሰላም ካደረገለት የሚሰራ ሰው ካለ ሄዱ ኢንቨስት ያደርጋል ፋሽኑ ነው ጋዜጠኛ የዞሮ ወሬውን እየለቀመ አትንካናም ስራው እኛ ወሬ ማምረት ስራችን ፖለቲካዎች የፖለቲካ መሪዎችን ማፍራት ዋና ስራችን ነው ብለን እሱን እንሰራለን የፖለቲካ ፋሽን ያላቸው ሰዎች የመረጥን አምጥተን እነዚህ አገር ቢኖሩ አገር ያሻግራሉ ብለን ምንላቸው ሰዎች እናዘጋጃለን ስለዚህ ትኩረት ሰጥተን እንሰራው ይሄንን ያው ጠርተን ስላልቀረን እኛም አንዳንድ ቦታ ላይ የተቀላቀልን ብታገኙ አንዳንዱ ተገደን ምን ገባበት ነው አንዳንዱ
በጣም ነው ማመሰግነው። ያው ፖለቲካው ለተተኮረበት ኢኮኖሚው ተዘነጋ በሚል ነው እርሶ ጋር መተን እንደዚህ ኢኮኖሚው ላይ አተኩረን ዳቦ እንዴት ማግኘት አለብን በሚለውን ጥያቄ አብዝተን ያነሳ ነው እና እጅግ በጣም አድርገን ነው እናመሰግነው አቶ ግርማ ሰይፉ። በሌላ ጊዜ እስክንገናኝ በዚሁ እናጠቃለን ውይይታችን።